በመከላከያ ሰራዊታችን ላይ በተፈጸመው ጥቃት ያው እኔም እንደ ግለሰብ ልቤ የነካው ነገር ነው። ያገርን ለዋላውነት ለማስከበር ለተቀን እየተጋ መስዋዕትነት እየከፈለ በቆየው መከላከያ ሰራዊት ላይ ጥቃት መፈጸም እንደ ግሌ የማልቀበለው ጉዳይ ነው። ዳር ድንበራችንን በጉርጓድ በቀበሮ ጉርጓድ ሆኖ የምጠብቀውን ህዝቡን የምጠብቀውን ሰራዊት መጉዳት ማለት ህዝቡን መጉዳት ነው። ስለዚህ ይሄ ነገር መንግስት መውሰዱ ትክክል ነው፣ ወቅታዊም ነው። እንደውም መንግስት ዘግይቷል ማለት ይቻላል። ለምን ይሄን እስከሚደራጁ ድረስ አስወንጫፊ መሳሪያ ይዞ መንግስትን ለመውጋት እስከሚታገል ድረስ ማድረጉ መንግስት እንደውም ዘግይቷል የሚባለው ነገር ቢሆንም መንግስት ሲቪል ሳይጎዳ ህዝቡ ሳይጎዳ ህብረተሰቡ ሳይጎዳ እርምጃ ባደራጁትና ባሰለጠኑት ሰራዊት ላይ ወስዶ ዳግመኛ እንዳይመለስ ማድረጉ ትክክል ነው። መንግስት የትግራይ ህዝብ የኛ ህዝብ ነው፣ ኢትዮጵያዊ ናቸው፣ እኛም ኢትዮጵያዊ ነን። መንግስትም ብዙ ጥረት ሲያደርግ ቆይቷል በሰላም አብሮ ለመኖር ችግሮችንም በጠረጴዛ ለመፍታት ጊዜ ወስዶ ጊዜ ገዝቶ ለረጅም ጊዜ መንግስት ሲጥር ቆይቷል። እኛም በሚዲያ እየተከታተልን እየሰማን ነበረ። አሁንም ቢሆን ተገዶ የገባበት ጦርነት ለትግራይ ህዝብ ሳይሆን ለጽንፈኛው ቡድን መንግስትን በሰላም ሀገርን እንዳይመራ በጠረጴዛ ዙሪያ ተቀምጦ ችግሮችን ለመፍታት የማይፈልገውን ለይቶ ከትግራይ ህዝብ ለይቶ እየወሰደ ያለው እርምጃ እኔም እንደ አንድ ኢትዮጵያዊ ይደግፋለሁ። የህወሓትና የትግራይ ህዝብ አንድ ናቸው የሚለው ትርክት የተሳሳተ መሆኑና ህወሓትና የትግራይ ህዝብ ነጥሎ ማየት ተገቢ መሆኑንም ተናግሯል። ነዋሪዎቹ ፓርቲና ህዝብ እንዴት አንድ ሊሆን ይችላል? ህወሓት ማለት አንድ የፖለቲካ ፓርቲ ነው፣ ፖለቲካ ድርጅት ነው። ትግራይ ማለት እንደ ሌላው ኢትዮጵያ ህዝብ አካል የሆነ ህዝብ ነው። አንድ ህዝብ ለምሳሌ እኛ ጋር በኢትዮጵያ ደረጃ ወደ 60 ምናምን 700 የሚደርስ ፓርቲ አለ። እንደዛ አካል አንድ ፓርቲ ነው ህወሓት ማለት። የትግራይ ህዝብና ህወሓት አንድ ሊሆኑም አይችሉም፣ መሆንም የለባቸውም። እንደዛ ከሆነማ አረና ባተዋን የሚባሉ ፓርቲዎች ስለምን አስፈለጉ? የትግራይ ህዝብ ህዝብ ነው። የትኛውንም ፓርቲ ወክሎ በየትኛውም ፓርቲ ሊሳተፍ የሚችል ነጻ ህዝብ ነው፣ ኢትዮጵያዊ ነው። ስለዚህ ህወሓት ትግራይ በሙሉ ህወሓት ነው ማለት አይቻልም። አባላቶች የራሳቸው አባላት ሊኖሩ ይችላሉ፣ ነገር ግን መላው የትግራይ ህዝብ ህወሓት ነው ማለት አይቻልም። ይሄ ስህተት ነው። አንድ ናቸው ብሎ የሚያነሱ ልክ አይደለም። ህዝብና ፓርቲ አንድ አይደለም።